አዎ ከዚህኛው ላይ ነው እንጂ ከዚህ ላይ ነው እንጂ ነው ከስራው አልጠፋም። እሺ ከስራው አልጠፋም ያው በርከት ባለ መልኩ መስራት ስለፈለኩኝ ነው። ይህ የናሁ ቴሌቪዥን ነው። ንጻነት ወርቅ ነው እባላለሁ። በሰከንድ 500 ቃላትን ይናገራል። አታጋን አላጋነንኩም። ከብርሃን ይፈጥናል። አረባ በጋምላክ እስራኤል ልስራበት። በርከት ባሉ ስራዎቹ 2 ቢሊዮን ተመልካች እንዴ 1.5 ቢሊዮን ተመልካች አረባ ከዚህ በታች አንቀንስም 1 ቢሊዮን ተመልካች ይከታተላል። በቅርብ በናሁ ቴሌቪዥን እንገናኛለን። እሱን ነኝ ለኝ ማለት የኔ ጌታ በናሁ ቲቪ ነጻነት ወርቅ ነው። ይሄ የናሁ ቴሌቪዥን ነው የነጻነት ወርቅ ነባላሉ። በቅርብ ነው ሳቅም ቁም ነገር መፍጠር ነው። ሳቅም ቁም ነገር ነው። እኔ ሰው ለማሳቅ መድረክ ላይ ሲወጣ ስራዬ ነው ለኔ ቁም ነገር ነው። ናሁ ፍቅራችንም ከልብ ይሁን ሳቃችንም ከልብ ይሁን የውሸት ከመንናገር ዝም ብንል የሚሻልበት አመት ጥሩ ምን ሰማበት ጥሩ ምን አይበት ይሁን። ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ? የነጺ ነገር ብለን ከነጻነት ወርቅነ ከኢቤስ ጋር በተለያየበት ጉዳይ ከኋላ ያሉ አንዳንድ ግልጽ ያልወጡ ሚስጥሮችንና የክፍያ ሁኔታዎች ያሉትን ነገሮች ለእናንተ ልንዘረዝርና ከዛም ወሬ ጀርባ አርቲስቶቻችንና የፕሮግራም አቅራቢዎች ሊያገኙ የሚችሉ ትልቅ ትምህርት ስላለበት በዛ ሐሳቤ ነው ይሄን ነገር ያዘጋጀነው። ጠቃሚ መረጃዎች ስላሉት አብራችሁ እንድትቆዩ እንጋብዛለን። አው ከዚህኛው ላይ ነው እንጂ ከዚህ ላይ ነው እንጂ ነው ከስራው አልጠፋም። እሺ ከስራው አልጠፋም ያው በርከት ባለ መልኩ መስራት ስለፈለኩኝ ነው። ትላንት ያየነው አንድ ቪዲዮ ነበር ኢቢኤስ ላይ የቤተሰብ ጨዋታን የሚመራ አንድ ሰው እንዲጠቁሙ ተመልካቾች ጥቆማ እንዲሰጡ የሚጠይቅ ቪዲዮ አይቼ ነበርና የምትወዱትን ታዋቂ ሰው እንድትመርጡ እድሉ ተሰጥቷችኋል። ማን ያጫውት ማን ይዳኛችሁ? እሱን ቪዲዮ ከፍታችሁ ሙሉውን ወደ ታች እንዳለ እኔ ወዲያው ስቀርጸው ወደ 345 አካባቢ ኮሜንቶች ነበሩ። እንዳለ ማለት በሚያስደፍር መልኩ ነጺን አምጡት ነው የሚሉት ሰዎች። ነጻነት ወርቅነ ከሱ ውጪ ፕሮግራም ማየት ይከብደናል ይላሉና ይሄንን ነገር ለማድረግ ለምን አስደፈራቸው? እነሱ ይሄን 3 አመት ሙሉ በእንደዚህ በህዝብ ዘንድ ተቀባይነት ያለው ተወዳጅነት ያለው አንድ ትልቅ አርቲስት ይዘው እንዴት አሳልፈው ለሌላ ቲቪ ጣቢያ ይሰጡታል ብለን ነው የጠየቅነውና ነጻነት ወርቅነ ከኢቤስ ጋር እንደተፋታ ከሰማን እንግዲህ ወደ ሳምንታት አልፈዋልና እንደውም በሰይፉም በኢቤስም ቀርቦ ይሄን ነገር ተናግሯል። ስለዚህ ለሁላችሁም አዲስ ነገር አይደለም። እንደውም በናሁ ቲቪ እንደሚመጣ በኢንስታግራም ፔጁ ላይ ማስተዋወቂያዎች 3-4 ማስተዋወቂያዎች ሰርቶ ለቋል። It is my man tonight show starring ነጻነት ወርቅነ። ይህ የናሁ ቴሌቪዥን ነው። እኔ ነጻነት ወርቅነ እባላለሁ። በቅርብ ቅርብ ገና ማስተዋቂያውን ሁሉ አይተን ምን ስቅበት ማስተዋቂያ ነው የሰራው ፕሮግራሙን ምን ሊሆን እንደሚችል እንግዲህ መገመት ነው። የሰውየውን ብቃት የሚያሳይ ነገር ነው። እና ቢገርመው ካንዳን ትንሽ ድምጾች ውጪ ሙሉ በሙሉ ለማለት በሚያስደፍር ሁኔታ ነጻነትን አምጡ ብለው ነው እየጠየቁ ያሉ ተመልካቾች እንዳለ። እንግዲህ አንድ የቴሌቪዥን ጣቢያ ወይም ፕሮግራሞች ከተመልካች ውጪ ባዶ ነው። ባዶ መሆኑም ነው ይህንን ነገር እነሱ የሚያመጡትን ሰው አለመተማመናቸውን የሚያሳይ ነው። ለምን ራኬብ እንግዲህ በአዲስ አቀራረብ በአዲስ መድረክ በአዲስ አቅራቢ ይዘን ቀርባለን ጥቅምት ላይ ብላ ስትናገር
እንግዲህ የገመታችሁ ጠብቁ ነበር ያለች በአዲስ አቅራቢ ይመጣል በጉጉት ጠብቁ አቅራቢ ማን ነው ይያላችሁ ያሰባችሁ ጠብቁ ቤተሰብ ጨዋታ ይቀጥላል እርግጠኛ ነኝ እኔ እንዳልሆን ጉልንገር የገመታችሁ ጠብቁ ማለት ኦሬዲ ወስነናል እናንተ ገምቱ ነበር የሚመስለው አሁን ግን ሰው ያገኙም አይመስሉም ወደ ህዝቡ አሻግረው ሰጥተውታል የመርጫው ሁኔታ የምትወዱትን ታዋቂ ሰው እንድትመርጡ እድሉ ተሰጥቷችኋል ማን ያጫውት ማን ይዳኛችሁ የነጽ ያቀራረብ በቃትና የትወና ችሎታው የቤተሰብ ጨዋታን ከዚህ በኋላ መጥቶ ለሚረከብ አቅራቢ ተራራ የሚያደርግበት ግልጽ የሆነ ሁኔታ ነው ያለው እሱን የሱን ነገር የሱን አካሄድ ከተላለው ካለ ወድቀት ነው የሚሆነው በሌላ አካሄድ የሚመጣ ሰው መሆን አለበት ግን እሱ ያ ሴት ያደረገው ስታንዳርድ በጣም ከባድ ስለሆነ ፕሮግራሙ ምን ያህል ከዚህ በኋላ አዋጭና ተደማጭ ወይ ተመልካች ሁሉ የሚወደው ይሆናል የሚለውን እንግዲህ ወደፊት ምናየው ይሆናል ኢቢኤስ ግን ለምን ነጽን በደንብ መፈል አልፈለገም ከውስጥ የሆኑ አንዳንድ ምንጮች እንደሰማ ነው ነጽ በአንድ ፕሮግራም ወይም ኤፒሶድ እስከ 10 ሺህ ብር ነበር የሚከፈለው ይህ እንግዲህ እንዳልናችሁ ከውስጥ የሰማነው ነው እነት ይሁኑ ሸት ጣራ ነገር ይሆናል የሚያቆም ደሞ ያቃሉ ሆነም ቀረ የምንጮቻችን ወሬ እነት ከሆነ ነጽ ከሚገባው ገንዘብ እጅግ በጣም ትንሽ ብር ሲከፈለው እንደቆየ ነው የሚያሳየው ይህ ፕሮግራም 3 አመት ሙሉ ነው የተላለፈው ፕሮግራሙ እጅግ ተወዳጅ ከመሆኑ የተነሳ ከአራት በላይ ስፖንሰሮች አሉት በሀገር ውስጥ ማለት ነው በቴሌቪዥን ጣቢያ በሚተላለፍበት ሰዓት ከዛ በላይ ደግሞ በዩቲዩብ በሚወጣበት ጊዜም በሚያገኘው እይታ ሌላ ገቢ ያገኛል እንግዲህ ኢቢኤስ ለስቱዲዮ ግንባታ ከፍሎ ፕሮግራሙን ለሚያዘጋጁ በቴክኒክ ሞያ ለሚያግዙ ሁሉ ከፍሎ ኪሱ ዳጎስ ያለ ገንዘብ ነው የሚያገኘው ያንን ለማወቅ የሽልማቶቹን አይነት ማየት ይበቃል እንግዲህ ቤት ሸልመዋል መኪና ሸልመዋል ይሄን ሁሉ ካደረጉ ይሄንን ፕሮግራም እዚ ደረጃ ያደረሰውን ትልቁን አቅራቢያቸውን ዳጎስ አርገው መከፈል እንዴት አቃታቸው እና አንዳንድ ጊዜ ታዲያ 3 አመት በተሳካ ሁኔታ ይሄደን በህዝብ ዘንድ በሀገር ውስጥም ይሁን በሌላው ዓለም ያሉ ኢትዮጵያውያን የሚወዱትን ፕሮግራም እና ፕሮግራም አቅራቢውን ለማለያየት መወሰናቸው ትልቅ ይልነት ነው ወይስ የታሰበበት ካልኩሌሽን ነው የታስቦበት ከዚህ በላይ እናደርጋለን ብለው ያደረጉት እንደው ቁማር ነው እንግዲህ ይሄን ወደፊት ምን ነውና እዚህ ጋር ሰይፉን በመሳሌነት እናንሳ ሰይፉ ፕሮግራሙ በኢቢኤስ ይቀርባል በኢቢኤስ ይቀርብ እንጂ ሙሉ የፕሮዳክሽን ወጪውን ሸፍኖ የሚያቀርበው የራሱ የሰይፉ ድርጅት ነው ከኢቢኤስ ላይ ያየር ሰዓት ገስቶ ያቀርባል በዛ ላይ ደግሞ ዩቲዩብ ላይ የራሱ ቻናል ስላለው ከሀገር ውስጥ ስፖንሰሮች ውጪ ሌላ ገንዘብ በዩቲዩብ ያገኛል ታዲያ እንደዚህ አይነት ስምምነት እንኳን ባይሆን ለነጺ ማለት ነው የተሻለ ክፍያ በመክፈል ነጺን እዛው ፕሮግራሙ ላይ ለማስቀረት እንዴት ሳይቻላቸው ቀረ በሌላው ዓለም የጥበብ ሰዎች የሚያገኙት ክፍያ ጣራ የሚነካ ነው የጥበበኞች ክህሎት በሌሎች መተካት ስለሚከብድ የጥበብን ትክክለኛ ዋጋ ስለሚያውቁም በደንብ አድርገው ይከፍሏቸዋል የፕሮግራም አቅራቢዎች የሌት ናይት ሾው አቅራቢዎች የጌም ሾው አቅራቢዎች በጣም ዳጎስ ያለ ገንዘብ ያገኛሉ እኛ ሀገር ጥበበኞች ታመው የሰው እጅ ሲያዩ ለመርዳት መሮጥ እንጂ የጥበበኞችን ትክክለኛ ዋጋቸውን መክፈል አናውቅበትም ይሄን እንግዲህ ያየነው ያለ ይመስለኛል በየትኛው መድረክ ላይ በየትኛው ቦታ ላይ ሙዚቀኞችም ከጥቂት ሙዚቀኞች ውጪ ብዙዎቹ የሚገባቸውን ገንዘብ አይከፈላቸው እንደዚሁ የፕሮግራም የድራማ ተዋናዮችም ይሁኑ የፕሮግራም አቅራቢዎች በደንብ የሚገባቸውን ገንዘብ እየተከፈላቸው አይደለም የነጻነት ችሎታ ከገንዘብ በላይ ነው ነጻነት የትም ቦታ ሄዶ መስራት ይችላል በርግጠኝነት የምንነግራችሁ በናሁ ቲቪ የሚመጣው ፕሮግራሙ ከዚህ በፊት ካለው ዝናው ጨምሮ ሊያወጣው እንደሚችል ነው ኢቢኤስ በነጽ የጀመረውን ፍቺ ቀጣይ ሊሆንበት ስለሚችልም ጥንቃቄ ማድረግ ይገባቸዋል ምክንያቱም አቅራቢዎቻቸው ምን ያህል እንደሚከፈሉ ባናውቅም ነጽ በአንድ ኤፒሶድ 10000 አካባቢ የተከፈለው ከነበረ እንግዲህ የት አካባቢ ሊከፍሏቸው እንደሚችሉ ሌሎቹን አቅራቢዎቻቸው መጠርጠር አያቀርም አስፋውና ራኬብ ተዋወቃለን ወይን መታዘጋጀው ሃና ተመሳሳይ ጣል ይደርስባቸው ይችላል ብለን እንገምታለን ዚጋ እንግዲህ ነጽ ይሁድ በኢቤስ ላይ ቀርቦ ሊላይ መሆኑን ባወጀበት ሰዓት ራኬብ ይሄን ብለው ነበር
ሁሌ ነዚ ደስ የሚለኝ ነገር ራኪ ዝም ብለሽ ታይንተሻል አስብ እንጂ ተጨማሪ ነገር በርቺ እንጂ አዲስ ነገር ምን አለ ሁሌ ትጠይቀኛለህ በጣም አመሰግናለሁ ወድሃለሁ እና አንዳንዴ በችሎታ ተማምኖ የኔ ዋጋ ይህ ነው ማለትን የመሰለ ነፃነት የለም ነፂም ይህን ነው ያደረገውና በርግጠኝነት ለሌሎች ባለሙያዎች የጥበብ ሰዎች ትልቅ ምሳሌ መሆን ያለበት ሰውም ይመስለናል በርግጠኝነትም ይሳካለታል ብለን እንገምታለን እንዲሳካለትም ምኞታችን ነው ኢቢኤስዎችም ነቅታችሁ ኪሳችሁ የሚገባውን መቋጠር ብቻ ሳይሆን መክፈልም ልመዱ የኢንተርቴይንመንት ኢንዱስትሪ በጣም አትራፊ ኢንዱስትሪ ነው ኢትዮጵያ በብዛት ተመልካች ካላቸው ጣቢያዎች EBS ቀዳሚ ነው በዩቲዩብም ያለው ተጽዕኖ በጣም ሃያል ነው ከ600,000 በላይ ሰብስክራይበር በመያዝ ከመላው ምስራቅ አፍሪካ ከሆፕ ቀጥሎ ሁለተኛው ትልቅ ቻናል ነው ስለሆነም እንግዲህ ከሚያገኙት ገቢ ለሁሉም ሰው በተለይ ደግሞ የቴሌቪዥን ፕሮግራሞቻቸውን እዚህ ደረጃ እንዲደርሱ ላረጋቸው ሰዎች ተገቢውን ገንዘብ በመክፈል ሊያደርጉ የሚገባ ነገር እንዳለ ከዚሁ ልንጠቁማቸው እንወዳለን ነፂ በነገራችን ላይ ባለቤቱ በቅርብ ተመረቀ ስለነበር እንኳን ደስ አለህ ለማለት እንወዳለን ልጆችህንም እግዚአብሔር ያሳድግልህ መልካሙን ሁሉ እንመኝለታለን ለነፃነት ኢቤሶችም መልካም ይሁንላቸው ብለን እንመኛለን ተገቢውን አርቲስት እንዲያገኙ እኛም ለነሱ ምኞታችንን እንገልጻለን በዚህ አጋጣሚ እኛ የራሳችን ይሆን እንደው ግምት ስጡ ብንባል ኮሜዲያን እሸቱ መለሰን እንጠቁማለን እሸቱ መለሰ ከተመልካቾች ጋር ራሱን የቻለ እንደ ነፂ ባይሆንም ተቀራራቢ መሆነ ሁኔታ መቀለድ መጫወት የሚችል ኮሜዲያን ሆኖ እንግዲህ አይታችሁታል አግኝታችሁታል በስታንድ አፕ ኮሜዲም በኢትዮጵያ ደረጃ እንደዚህ በትልቁ እንዲህ በተከታታይ በደንብ ጥሩ የሆኑ ስራዎችን እየሰራ ያለ ኮሜዲያን ሆኖ ስላገኘ ነው እንግዲህ የሚገባውን ገንዘብ ከፍላችሁ እሱን በታመጡት ፕሮግራማችሁ የተሻለ ይሆናል ብለን እንገምታለን መቼም ወቅሰናችሁ ብቻ መሄድም ተገቢ ስላልሆነ ማለት ነው የኛ ምርጫ ኮሜዲያን እሸቱ መለሰ ነው እንግዲህ ኮሜዲያን እሸቱ መለሰን አይስተናል ሌሎቻችሁም የራሳችሁን አስተሳሰብና ኮሜንታችሁን ከስር አስቀምጡ እንዳልናችሁ የኛ አላማ አርቲስቶቻችን ተገቢውን ክፍያ ያገኙ ሲታመሙ አይለምኑ በህይወት ዘመናቸውም ለልጆቻቸውም ለልጅ ልጆቻቸውም የሚተርፍ ሀብት አስቀምጠው እንዲያልፉ ነው ፍላጎታችን ለምን ጥበብ ትልቅ ነው ዋጋው ያን ዋጋ ደግሞ በህዝብ ፍቅርም በገንዘብም የሚመጣ ነው እና በህዝብ ፍቅር ሁሌ እንዳገኙ ነው የገንዘብ ዋጋቸውን ደግሞ ተገቢውን የገንዘብ ዋጋ ማግኘት አለባቸው ብለን ስለምናስብ ነው ስላዳመጣችሁን እጅግ አድርገን እናመሰግናለን በቀጣዩ ቪዲዮ እስክንገናኝ ድረስ ሰላም ሁኑ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን